ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ ሰላምታችን በእያላችሁበት ይድረሳችሁ የሸገር ታይምስ ሌላኛው የመረጃ ጥንቅራችን ነው ተጀምሯል በዛሬው የመረጃ ጥንቅራችን ያሰናዳንላችሁ ጉዳይ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ትላንት የሰጡት አዲስ ሹመትና የነ ጀነራል አበባው ታደሰ ቀጣዩ የግዳጅ ስምሪትን ይመለከታል ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ ከወደ አሜሪካ አንድ ሴናተር መልካም ዜና ሰምተዋል ከሰሞኑ ከፍተኛ ሆነ ዲፕሎማሲያዊ ጫና እየደረሰባቸው ካለው ከወደ ምራባያን ሀገር አሜሪካ ከአንጋፋው ሴናተር የደረሳቸው መልካም ዜና ለጠቅላይ ሚኒስትሩ እፎይታን የሚሰጥ ፍንጭ ሊሆን ይችላል ተብሏል እነዚህ ጉዳዮች የተመለከተን በተከታታይ ጥንቅር አብረናችሁን ቆያለን እንድትተረምጡን ግዚያችሁን እንድትሰጡን በአክብሮት ጋብዘን የሸገር ታይምስ ዜናዎች ስንታኔዎች እንደዚሁም የመረጃ ጥንቅሮችን ላይክ ሼር ያደርጋችሁ ሸገር ታይምስን ሰብስክራይብ ያደርጋችሁ በሰብነታችሁን አጠናክሩ ብለናል በእያላችሁበት ስነ ጊዜ እንደሆነ ተመኘን ወደ ጥንቅራችን እናምራችሁ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል የሰጡት ሹመትና እንድምታውን እንመልከት። ዶክተር አብይ አህመድ ትላንት በትግራይ ክልል የተከናወኑ ስራዎችን በገመገሙበት ጊዜ ክልሉን በኮማንድ ፖስት የሚመራ አዲስ ሹምሽር አካሂደዋል። በአራት ኪሎ ቤተ መንግስት ጠቅላይ ሚኒስትር አብይ አህመድ በከፍተኛ ወጪ እድሳት ባደረጉለት የከፍተኛ የመንግስት ባለስልጣናት መሰብሰቢያ የሚኒስትሮች መገማገሚያ ቢሮ ነጩ ክፍል ውስጥ ጠቅላይ ሚኒስትር አብይ አህመድ በተገኙበት በትግራይ ክልል የተከናወኑ ስራዎችንና ቀጣይ የቤት ስራዎችን ማስመልክተው ነው ውይይት ያካሄዱት። ውይይታቸው የትግራይ ክልል ያስተኳይ ጊዜ ግብረ ኃይልና ጊዜ አስተዳደር በተገኙበትም ነው የተከደው ከዚህ ስብሰባ በኋላ ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት ጽሑፍ ላይ ከትላንት ጀምሮ ማለትም ከየካቲት 4 2013 ዓ.ም ጀምሮ የትግራይ ክልል ያስቸኳይ ጊዜ አዋጅ ግብረ ኃይል በጀነራል ዮሐንስ ገብረ መስቀል ተስፋ ማርያም አመራር በመታገዝ የማረጋጋትና መልሶ የመገንባት ስራውን ይከተላል ብለዋል ጠቅላይ ሚኒስትሩ ይህን ሹምሽር በተመለከተ ለዓለም አቀፉ ማህበረሰብ ባሰራጩት ወቅታዊ መግለጫቸው ላይ የቀድሞ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንንና በህዋት ከተገፉ ጀነራሎች መካከል አንዱ የሆኑት የትግራይ ተወላጁ ጀነራል ዮሐንስ ገብረ መስቀል ተስፋ ማርያም ትግራይ ክልልን በኮማንድ ፖስት ስር የማረጋጋትና መልሶ የመገንባት ስራውን እያገዙ ይከተላሉ ብለዋል ኮማንድ ፖስት ከታወጀ 3 ወራት ያሳለፈችው ትግራይ ክልል በጠቅላይ ሚኒስትሩ ቀጥታ ትዕዛዝ እስካሁን በወታደራዊና በሲቪሉ በተቀናጀ ጊዜ አመራር እየተመራች ትገኛለች የኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ አመራሮችም ጀነራል መኮንኖች በመቀለ ወይንም በትግራይ ክልል የተለያዩ አካባቢዎች በመገኘት ትግራይ ክልልን በኮማንድ ፖስት ሲመሩ መቆየታቸው የሚታወስ ነው ከለተ ቀን የሲቪል ሰርቪስ አገልግሎትና የህዝብ ለህዝብ ምክክር ባሻገር የጸጥታ ጉዳይ ያስቸኳይ ወይንም የለድራሽ እርዳታዎችን የማስተባበሩን ስራ የኢትዮጵያ ሀገር መከላከያ ሰራዊትና የፌደራል ፖሊስ ጥምር የጸጥታ ኃይል እየመራው እንደነበረ የሚታወስ ነው ከዚህ ባለፈም የህዋት ልዩ ኃይል አባላትን ጭምር የታደሰው ስልጣና በመስጠት እንደዚሁም ክልሉን በፖሊስ በማደራጀት በኩል እንደ አዲስ የሚጠናከረውን የፖሊስ ምልመላ በማስተልጠን የመከላከያ ሰራዊቱንም ድረስ ስራ ላይ ስለመሆኑም በቅርብ ጊዜያት የተነገረ ጉዳይ ነው ነገር ግን የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰን ጨምሮ ከፍተኛ ወታደራዊ መኮንኖች ላለፉት ወራት በትግራይ ክልል ጦርነቱን ከመምራት እስከ መልሶ ማቋቋም የደረሰ ሚና የነበራቸው ሲሆን ሰራዊቱንና ትግራይ ክልልን እየመሩም በክልሉ ቆይታ አድርገዋል ከትላንቱ የጠቅላይ ሚኒስትር አብይ አህመድ የትግራይ ክልል ሹመት በኋላ ግን የክልሉን ጊዜያዊ አስተዳደር ሲያግዙ የነበሩት ጀነራል ዮሐንስ ገብረ መስቀል የአስቸኳይ ጊዜ አዋጅን ግብረ ኃይል እየመሩ እንደሚቀጥሉም ታውቋል ከዚህ ቀደም ግብረ ኃይሉን በበላይነት ሲመሩ የነበሩት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ እንደነበሩ የሸገር ታይምስ ምንጮች አጋሩ ሲሆን ኢትዮጵያ ከሰሞኑ ያጋጠማት ያለውን ቀጠናዊ የጸጥታ ስጋትን ተከትሎ ግን ጀነራል መኮንኖቹ ወደ ሌላ የግዳጅ ስምሪት ሊያመሩ ይችላሉ የሚሉ ፍንጮችም እየታዩ ይገኛል የሱዳን የድንበር ወረራ ከግብጽ በኩል የሚሰሙ የወረራ ዝማሚያዎች እንደዚሁም ከሰሞኑ በሱዳንና በግብጽ መካከል የተደረገው ወታደራዊ ስምምነት የህዳሴ ግድብ ድርድርና ከድርድሩ ጀርባ የሚታዩ ዲፕሎማሲያዊ ጫናዎች የአሜሪካ ሰሞኑኛ የተዛባ ጣልቃ ገብነትና መሰል ፈተናዎች እነ ጀነራል አበባው ታደሰን ወደ ሌሎች ሀገራዊ ስምሪቶች የማዛወር አስፈላጊነት ጎልቶ እየወጣ እንደሚገኝ ነው የተሰማው ከዚህ ባለፈ ግን የቅርሞቹ የሰመንዝ አመራሮች ወይንም ጀነራል መኮንኖች እንደዚሁም ሌሎች በክልሉ የኮማንድ ፖስት ግብረ ኃይል አባላት የሆኑትን የሰራዊቱ አዛዦች ከነበሩበት ስፍራ ላይንቀሳቀሱ እንደሚችሉም ነው የተነገረው የጠቅላይ ሚኒስትር አብይ አህመድ መንግስትና በቀድሞው ጀነራል አደም መሐመድ ሲመራ የነበረው የሀገር መከላከያ ሰራዊት ከወደ ግብጽ ሱዳንና የህዋቶችን የጦርነት አዝማሚያ በመስጋት ከሰሜን እዝ በተጨማሪ ሰሜን ምዕራብ እዝ የተባለ አዲስ የወታደራዊ አወቃቀር መመስረቱን ይፋ አድርገው እንደነበር አይዘነጋም ይህ የሰሜን ምዕራብ አዲሱ የሀገር መከላከያ ሰራዊት እዝ ታላቁ የኢትዮጵያ ህዳሴ ግድብን ለማስተጓጎል በምዕራብ ኢትዮጵያ ክፍል በኩል በተለይም በቤኒሻንጉል ጉሙዝ ክልል ታጣቂዎችን ከማሰልጠን ንጹሃንን እስከ መፍጀት የደረሰ አደገኛ ሥራ ተተብትቦ
ቀርቦ የነበረ በመሆኑ ከዚህ ባለፈ ህዋት የውጫሎችን ለማስገባት ከፍተኛ እንቅስቃሴ እያደረገ እንደነበር በኢትዮጵያ የደህንነት ኃይሎች የተደረሰበት በመሆኑ ሱዳን ምንም እንኳን የኢትዮጵያ ነጻ መሬት ተወራለች ተብሎ ባይጠበቅም የሱዳን ወታደራዊ ክንፍ ግን ከግብጽ መንግስት ጋር ከፍተኛ የሆነ የሴራ ፖለቲካ ውስጥ በመግባቱ ጭምር የሰሜን ምዕራብ እዝ ለመዘጋጀት ዋነኛው ምክንያት ተደርጎ ተቀምጦ ነበር። ምንም እንኳን ህዋት የሰሜን ምዕራብ እዝ ወደ ስራ ከመግባቱ በፊት ጦርነት ከፍቶ የኢትዮጵያ ሀገር መከላከያ ሰራዊትን የሀገር መጠበቅ ዝግጁነት ለማበላሸት ከፍተኛ ጥረት ቢያደርግም የህግ ማስከበሩ ዘመቻ ባጭር ጊዜ ውስጥ በመጠናቀቁ የኢትዮጵያ ሉዓላዊነት ከተሰጋው የመበታተን አደጋ ለማዳን ተችሏል። ነገር ግን የኢትዮጵያ ሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንኖች በትግራይ ክልል መልሶ የማቋቋምና ጸጥታውን የመምራት ኃላፊነት ባለፉት ወራት በበላይነት ወስደው ቦታው ድረስ በመገኘት ከፍተኛ ስራ እንደዚሁም ጉልበትና ጊዜ ሲያጠፉ እንደነበር ይታወሳል። በዚህ ላይ የሱዳን ወረራና የግብጽና የሱዳን ሰሞነኛ ወታደራዊ ትንኮሳዎች በመጨመራቸው ምክንያት የሰራዊቱ ከፍተኛ ጀነራል መኮንኖች ለጊዜም ቢሆን ከትግራይ ክልል ከነብራቸው የለተለት እንቅስቃሴ ጋብ ሊሉ እንደሚችሉ ነው የሰማነው መረጃ የሚያመለክተው። በዚህ ምክንያት ነው ጀነራል ዮሐንስ ገብረ መስቀል ተስፋ ማርያም ትግራይ ክልልን በኮማንድ ፖስት የማረጋጋትና መልሶ የመገንባት ስራውን እየመሩ እንዲቀጥሉ በጠቅላይ ሚኒስትር አብይ አህመድ ሹመት የተሰጣቸው። ወደ ሌላ ጉዳያችን ስናመራ የአሜሪካው ሴናተር በአፍሪካ ቀንድ ወይም በመስራቅ አፍሪካ መረጋጋትና ብልጽግናን የሚያስፋፋ የጠቅላይ ሚኒስትር አብይ አህመድን ስራዎች ቀጣይነት እንዳላቸው ተማመናለሁ ሲሉ ምስክርነት ሰጥተዋል። ሴናተሩ ጂም ኢንሆ ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውን የተገለጸው ከውይይታቸው በኋላ በትግራይ ክልል ያለውን ችግር ተደራሽ ለማድረግ ዓለም አቀፍ የእርዳታ ድርጅቶች እንዲገቡ በማድረግ በኩል ጠቅላይ ሚኒስትር አብይ አህመድ ትልቅ የሚባል እርምጃዎችን መውሰዳቸውንና በዚህም እንደተደሰቱ ገልጸዋል። ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን ከመጡበት በኋላ በኢትዮጵያ ትክክለኛ የለውጥ መሪሞናቸው መመልከታቸውን ሴናተሩ አስተውቋል። በቀጠናው ላይ መረጋጋትና ብልጽግና የሚያስፋፉ የጠቅላይ ሚኒስትሩ ስራዎችም እንደሚቀጥሉ ተመመናለሁ ሲሉም ነው ሴናተር ጂም ኢንሆፍ የገለጹት። ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ እጅግ ወሳኝ የሆኑትን የወቅቱን የኢትዮጵያ አስፈላጊ ሰው በአራት ኪሎ ቤተ መንግስት ተቀብለው አነጋግረዋል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ በስሌ በጠቅላይ ሚኒስትር አብይ አህመድ ቢሮ ተገኝተው ዛሬ ማለዳ ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድም የዓለም የምግብ ፕሮግራም በኢትዮጵያ ያደረገው የሰብአዊ ድጋፍ ምስጋናቸውን አቅርበዋል። የዓለም የምግብ ፕሮግራም ዳይሬክተር ዴቪድ ባስሌ በኢትዮጵያ ያደረጉት ያሉት የሰብአዊ ድጋፍ ሊመሰገን የሚገባ መሆኑን ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። የተወደዳችሁ የሸገር ታይምስ ቤተሰቦች ለዕለቱ ማለትም ለዕለተ ሐሙስ የካቲት 25 ቀን 2013 ዓ.ም ያዘጋጀንላችሁ ልዩ መረጃ ጥንቅራችን የሰማችሁት ይመስላል። ስለደምጣችሁን አመስግነናል። በእያላችሁበት ሸገር ታይምስን እያደመጣችሁ ላይክ ሼር እያደረጋችሁ ሰብስክራይብም እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን አክብሮታዊ ግብዣችን ነው። በድጋሜ ሰናይ ቀን ተመኘን። ሰላም። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።